በአይነቱ ልዩ የሆነ ድንቅ የፈውስ የትንቢትና ንጻይ ሙጣት ፕሮግራም በአዲስ አበባ ይፍታችን ሐሙስ የካቲት 3 2014 ዓ.ም በአዲስ አበባ በመተገኘው ቤተክርስቲያናችን አጥቢያ ድንቅ የሆነ የትንቢት የፈውስና ንጻይ ሙጣት ጊዜ ይኖረናል። በዚህ ድንቅ በሆነ ዘወትር ሐሙስ በሚካሄድ ሳምንታዊ ያገልግሉት ፕሮግራም ከእግዚአብሔር መንፈስ በሚመጣ የህይወት ቃል በጉባኤው መሃል መልእክት ይነገራል። በትንቢት ምስጢር ይገለጣል፣ ቋጠሮ ይፈታል፣ ጥያቄ ይመለሳል። ነፍሳት ከአጋንንት ስራት ነጻ ይወጣሉ። አጋንንትም ዳግም ላይመለስ ምሎ ይባረራል፣ በጉባኤው መሃል ይዋረዳል። እንዲሁም በፈውስ አገልግሎት የተኛውን ማይነት የውስጥ ሆነ የውጭ ደዌ ያሰቃያቸው ይፈወሳሉ። ቀንበር የከበደባቸው ሁሉ ቀንበራቸው ካላያቸው ይሰብራል። ጉባኤውም በድንቅ ሁኔታ ይገለገላል። በዚህ ልዩ ጊዜ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በልዩ መገለጥ ያገለግላችኋል። አስተውሉ፣ ሐሙስ የካቲት 3 በአዲስ አበባ ከተማ በተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አይቀርም። አድራሻችን አዲስ አበባ ሳሪስ አቦ የርሻ መሳሪያዎች ኮርፖሬሽን ፊት ለፊት የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን። ሁላችሁም ተጋብዛችኋል።